ይህ የትሬንድ ኢትዮ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል በተለያዩ ክፍሎች ስለ ጎንደርና አካባቢዋ እንዲሁም ደግሞ ስለ ደብረታቦርና አካባቢው የተለያዩ ቀረጻዎችን ማቅረቤ የሚታወስ ነው። በዛሬው ክፍል ደግሞ ካለፉት ክፍሎች የቀጠለ ጉብኝት ይኖረናል። ማለትም ከደብረታቦር ዩኒቨርስቲ እስከ ከተማ እንዲሁም ደግሞ ከከተማ እስከ ደብረታቦር ዩኒቨርስቲ ያለውን የደርሶ መልስ እይታ ምን እንደሚመስል የምታዩበት ክፍል ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቪዲዮውንም ላይክ በማድረግ እስከ መጨረሻው ድረስ እንድትመለከቱት በአክብሮት ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
ውድና የተከበራችሁ የትሬንድ ኢትዮ የዩቲዩብ ቻናል ተከታታዮች የዛሬው ቅኝታችን ይህን ይመስል ነበር። በቀጣይ ቅኝት እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን ኮሜንት ላይ እንድታስቀምጡልኝ እየጠየቅኩኝ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።